ሰው ቤት እንኳን ለመስራት ልጁን ይያዩ በቃ ፍታቸውን ያዘሩብኛል ሰው ይስጠይቅ ለደቂቃ በቃ ከስሩ መለየት አልችልም ይከፍቶኝ ራሱ ሳለቅስ ክፍት ይለውና እንደ ማክሮፍ ባህሪ የሚያሳያል እንደገና በቃ እንባም ራሱ ይወጣል ሁልጊዜ እንደዚህ ስናሳየው በቃ ምንም ለውጥ የለውም በሚል ጠፋውን የተሻለ ኑሮ የኑረ ነው ሲሉ ሰማለው ያቱም ያሳዝንኛል እኔና ተራሱ ሚኖር አይመስለኝም አዝየው ነው አሁን ሄጀ ግራጀ ማለት ነው አንዳንድ ጊዜ ምንም ማያዝ አይችልም ሁልጊዜ ሳበላው ማቅፌ ነው ምግብ ራሱን ትንከራበኝ ጨጓራ ይነሳል ከዛ ራሲ ላይ ወጣና ግፊት እንዳለብር ሰው ይጥለኛል ለትምርት ያለኝ ትኩረት በጣም በቃ ትምርት ይወድ ነበር ተለውጪ እናቴ ነረዳለው የልጅሽ አባት ስለ ልጁ ግድ አልሰጠው ያንቺ አላፊነት ነው አይመለከተኝም ብሎ እሱ ሌላ ህይወት ጀመረ እግዚአብሔር ደሞ ስለወደደኝም ነው ይፈተነኝ ይያስባለው የስዳር አላማም ሳይኖረኝ ነው ጣልፎኝ ነው ወሰደኝ እሱ ማለት ነው የስዳርም እንደውም አላቀውም እሱን ራሱ እናቴንም በቃ እንዲ ተቃጥላ ሳድጋኝ እሷን ለመርዳት ነው በቃ የእናቴ ብሶት ነበር ያለብኝ ማለት በጣም ተሰቃይታ ነው ያሳደገች ሁሉ ጊዜ ምግብ እንኳን ሲያንስ በቃ ለኛ ሰጣ እናታችን ጦማን ነው የምታድረው በጣም ተሰቃይታ ነው ያሳደገች ንብረትም ትንሽ ተወሰነች ነበረች እንዳለ አጠፋፍቶ ምንም ነገር አምስት ብር የሳሙና መግዣ ሳሊዝ ነው ሽንቱ ሁሌ ስለምሸት ሰዎች ራሱ ከትንሽ ጊዜ በኋላ እኔን የመጥላት ባህሪ ያመጡ አንድ ቀን እንኳን ህመሙን አውቄለት ልጄ አንድ ቀን እንኳን እንደ ልጅ እንደዚህ ይዞ ቆርሶ በልቶ ልጄ በቃ በሞት እንኳን ምንም የሚቆጨኝ ነገር የለም ነበር ያለኝ የለመንኩትን ራሱ ምንም ነገር ሳይቀር ልጄ ላይ አልቆ በቃ ዝም ብዬ ነው አሁን ራሱ እንደምኖር ዳይፐር መግዣ የለኝ ከዛ ሄጅ በቃ ያመኛል አሁን ራሱ ሸገር ኢንፎ የተጠለፈው ወጣትነት ድንቅ የሆነው የእናትነት ሚስጥር ህልሟ ትልቅ ነበር በሳት ተጠብሳ በብቸኝነት ያሳደገቻትን እናቷን ለማገዝ ከረፍት አልባው የለት ተለት የኑሮ ሸክም እረፍት የመስጠት ይህንንም ለማሳካት ይህች ወጣት ከገጠር ከተማ ተመላልሳ እስከ 10ኛ ክፍል ተምራለች በትምህርቷ እንዳትገፋ ግን የ10ኛ ክፍል ብሔራዊ የመልቀቂያ የፈተና ውጤቷ ለቴክኒክና ሙያም ሆነ ለፕሪፓራቶሪ አላበቃትም። ይህንንም ይሁን ብላ ወደ እናቷ ገጠር ገባች። ላግባሽ ያለ ወጣት ሽምግልና ሲልክ ፍቃደኛ ባለመሆኗ ተከለከለ። ይህንን አልቀበል ያለው ሰው በድንገት ጠለፋት። ያኔ ነው የሷ ልጅነትና ወጣትነት አብሮ የተጠለፈው። በአካባቢው ባህል አንዲት ሴት ከተጠለፈች በኋላ ተመለሳ ወደ ቤተሰቦቿ ስለማትገባ ይሁን ብላ ትዳሯን ብትመሰረትም በትዳሯ ግን ብዙም አልገፋችም። በድንገት የጠለፋት አግብቶ ላያኮራት አስተካክሎ ላያስተዳድራት እንደ ባል ጋሻ ላይ ሆናት ድንገት ልጅነቷንና ህልሟን እንዲሁም ወጣትነቷን አብሮ ጠለፈው። ከጠለፋት በኋላ ልጅ ጸነሰች። በእርግዝናዋ ወቅት ገና በስምንት ወሯ ልጁ ተወለደ። በዚህም ለውስብስብ የጤና እክል ተዳረገ። የፈጣሪ ጸጋ የሆነው ልጅ እሷ አምና ብትቀበልም ባል ግን ሊዋጥለት አልቻለም። እናት ወፌ ቆመች እያለች ሳታጫውተው ዳዴ እያለ ቤቱን ሳይዞር ካፉ ቃል ሳይወጣ 2 ዓመት ሞላው። ይሄኔ ባል ምን ተዳዬ አንቺው ግጠሽ ውጪው ሲል ታማሚ ልጁን ባለቤቱንና ቤቱን ጥሎ ጠፋ። አሁን ላይ ባል የተሻለ የሚባል ኑሮ እየኖረ መሆኑን ይህችው እናት መስማቷን ትናገራለች። እሷ ግን በልጇ እንዴት ትጨክን? ከልጇ ሳትለይ ይሄው አሁን ልጇ 7 ዓመት ሞላው። ጥልቅ ነው መቼም እናትነት። ከነርፍ ጋር በተያያዘ ህመም ልጇ መቆምም ሆነ መቀመጥ አይችልም። ከተወለደ ጀምሮ ውሉ በእናቱ ክንድና ጀርባ ነው። እናት የልጇ ማደግ ምንጊዜም ደስታ እንደሚሰጣት ቢታወቅም ለዚህች እናት ግን የልጇ እድሜ መጨመር ይበልጥ ያስጨነቃት ነው። በመናቀሜ ችዬው ሸከመዋለሁ እንዴትስ አደርገዋለሁ የሚለው ሐሳብ ውስጥ ከቷታል። ያላባት በሽተኛ ልጇን የምታሳድገው እናት እንዴት ባለ ህይወት ውስጥ ትሆን? መጠነኛ ቆይታ አድርገናል። መቼም ከወለደ የፈጠረ ያዝናል እንደሚባለው ለነዚህ እናትና ልጅ ፈጣሪ መላ ያበጅላቸዋል ብለን እናምናለን። እናንተም ውድ የሸገር ኢንፎ ሚዲያ ተከታታዮች የምትችሉትን እንደምታደርጉ እምነታችን ነው። ቆይታም አድርገው መሰረት በዙ ነኝ። አብራችሁን ሁኑ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ ሆኖ መረጃዎችን ያገኙበታል። ሰብስክራይብ በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ ላይክ፣ ሐሳቦን ለማካፈል ኮሜንት፣ ለሌሎች ለማጋራት ደግሞ
ሼር ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ መረጃ ምንጭ። እንኳን ደህና መጣሽ። እንኳን ደህና ቆያችሁ። ሰላም ነሽ? እግዚአብሔር ይመስገን። ቤቢ እንዴት ነው? ደህና ሁሉ ሰላም? ሁሉ ሰላም። ራስሽን አስተዋውቂልን። ሂሩት ተረፈ ባላለሁ። እሺ ስንት አመትሽ ነው? እኔ 28 አመቴ ነው። ቤቢስ? እሱ አሁን 2007 ሐምሌ 3 ቀን የተወለደው። አሁን 6 አመቱ ሐምሌ 3 ጨርሶ አሁን 7ኛ ውስጥ በቃ ገብቷል። 7ኛ ውስጥ ገብቷል። የተለየ አፈጣጥር ነው ያለው? የጤና ችግር ነው? ምንድነው የሆነው ቤቢ? ከተወለደ ጀምሮ ነው በቃ የወለድኩት በአሰላ ሆስፒታል ነው። የወለድኩትም በ8 ወር ነበር ወሩ ሳይልቅ ማለት ነው። ከዛ ከተወለደ ጀምሮ እንደዚሁ ነው በቃ አኝኮ መብላት አይችልም። አብዛኛውን ጊዜ ፈሳሽ ነገር ነው መጠቀምለት። ራሱ ጥርስ ያለው አኝክም አሁን ጥርስ ሙሉ ጥርስ አውጥቷል፣ ግን አኝክም ቁጭ ማለት አይችልም። ሽንት የመጣ አይለኝም። ሁሉ ጊዜ ሽንቱን ተቀብዬ አጥቤ ሁሉ ጊዜ በቃ እንደዚሁ ሲርበው እንኳን እንዱ በማልቀስ ካሳየኝ እንጂ ውሃ ጠማኝ እንኳን ብሎ ምንም የሚነግረኝ ነገር የለም። ህክምና ቦታ ወስደሽዋል? ምን ተባለ? አሁን አንድ በላክሽልን ቪዲዮ መቆምም መቀመጥም ይሄ አጥንት ያለው አይመስልም። አዎ አይችልም። አሁን እንደዚህ ይሄን ጭንቅላቱን ራሱ አይሸከመም። እንደዚህ ነው ማለት የሚያደርገው። ይሄው ገቡ ምን ቁጭ ላደርገው ስሞክር እንደዚህ ጥፍ ነው የሚለው። እጆቹም አይዙ ምንም በቃ ሁሉ ነገሩ በቃ ምን ለምን እንደሆነ አይገባኝም። ግን የሆነ ቁስለት የለውም የሆነ ነገር የለውም። በቃ ዝም ብሎ እንደዚሁ ነው። እኮ ሐኪም ቤት ወስደሽዋል? ምን ሆነ ነው የተባልሽው ወይ ምንድነው ነው የተባልሽው? መጀመሪያው ከባለቤቴ ጋር በነበርኩበት ሰዓት እንትና ሰላ ሆስፒታል በወሰድኩ ሰዓት ምንም ህመሙ አልታወቀም። የቫይታሚን እጥረት ነው በቃ እያሉ ሽሮፕ ምናምን እንዲሁን ሁሉ ነገሮች ነው የሚሰጡኝ። ግን በዛ ሰዓት ምንም ለውጥ አላሳየም። ያንን ያየ ባለቤቴም ጥሎኝ ጠፋ። ጭራሹ ነው ልጅ 2 አመት ሲሆን ጥሎኝ ጠፋ። የት ሄደ? ከዛም በቃ ልጁ እንደዚህ መሆኑን ሳይ እኔ ልጃችን አሳክም ባለን ነገር በቃ ስለ ልጄ እንጂ ሌላ ራሱ ምንም አይነት እቅድ የለኝም። እሱ ደግሞ በቃ ልጁን ሳይ ይሄ በቃ አይድንም፣ ሁል ጊዜ እንደዚህ ስናሳየው በቃ ምንም ለውጥ የለውም በሚል ጠፋውን የተሻለ ኑሮ እየኖረ ነው ሲሉ ሰማለሁ። ጥፍት ምንም ሳይንሽ ወጣ ልጁን ጥሎ? አዎ ጥሎ ጠፋ። እንዴት እያሳደግሽው ነው? በፊት ልጅ ከመውለድሽ በፊት ምን አይነት ህይወት ነበረሽ? እኔ ያው በቤተሰብ ላይ ማዘር አባታችን በልጅነቴ ነው ትቶን የሞተው አለን። እህቶቼም ወንድሞቼም ህጻናት ሆነን ትናንሽ ሆነን አባታችን ሞተ። እናታችን በጣም ተሰቃይታ ትምህርትም እንደዛው ተጎድታ ጠላ እየጠመቀች እየሸጠች ከገጠር የሆነች አነስ ያለ ከተማ ልጅ መንሮ የምትባል እዛ ተሸክማ እየሄደች እየሸጠች አስተምራናለች። ግን ያው የድል ጉዳይ ምንም ውጤት አግኝቶ ደህና ነገር ላይ የደረሰላት ልጅ የለም። ከዚህ ያለ አባት ነው ያሳደገችን። ከዛ ወዲህ ነው በቃ ወደ ትዳር ህይወት ውስጥ የገባሁት። እኔ ትምህርት 10ኛም ጨርሻለሁ። እዚህ ጢቾ ጠና የሚባል ነው 10ኛ ክፍል የጨረስኩት። ከዛ ከጨረስኩኝ በኋላ እኔ በቃ የትዳር አላማም ሳይኖረኝ ነው ጠልፎኝ ነው የወሰደኝ እሱ ማለት ነው። የትዳርም እንደውም አላውቀውም እሱን ራሱ። ከዛ ወሰደኝ። ከወሰደኝ በኋላ ምን በአካባቢው መጥለፍ እንደ ባህል ነው? አዎ በጥልፊያ ነው የወሰደኝ። እቺ አሁን እዚህ ጋር የመጣችው እህቴ እዛ ጢቾ ጠና የሚባል ትማር ነበረ። እኔ ደግሞ እንደጨረስኩ እናቴ ጋር ገጠር ተመልሼ ነበረ። ከዛ ለእሷ ስንቅጭኝ መጥቼ ነው ከዛ ጠልፎ የወሰደኝ። አላውቀውም እንደውም በፊት እናቴ ጋር ሽማግሌ ልኮ ተከልክሎ ነበረ። ከዛ ጠልፎ ወሰደኝ። ከዛ የተሻለ በቃ እንሰራለን፣ ሽንኩርትም እንሰራለን፣ በቃ እንለወጣለን። እናቴንም በቃ እንዲህ ተቃጥላ አሳድጋኝ እሷን ለመርዳት ነው በቃ የእናቴ ብሶት ነበረ ያለብኝ ማለት። በጣም ተሰቃይታን ያሳደገችን ሁል ጊዜ ምግብ እንኳን ሲያንስ በቃ ለእኛ ሰጥታ እናታችን ጦማን ነው የምታድረው። በጣም ተሰቃይታን ያሳደገችን ግን እሷን እኔ ተሻሽዬ የተሻለ ህይወት ኖሬ እሷን እረዳለሁ በምልበት ሰዓት እኔም እንደ አይነት ህይወት ሰጠኝ። ዝም አልሽ? ተጠልፈሽ ከተወሰድሽ በኋላ በቃ ዝም አልኩኝ። በቃ ዝም ብዬ መኖር ጀመርኩኝ። ከዛ ስኖር በቃ የሱ ቤተሰቦችም ይወዱኝ ነበር። ከዚያ ልጁ እንደዚህ ሲሆን ነው በቃ ንብረትም ትንሽ የተወሰነች ነበረችን እንዳለ አጠፋፍቶ ምንም ነገር 5 ብር የሳሙና መግዣ ሳሊዝ ነው። ከዛ እሱ ጥሎኝ ሲሄድ ጢቾ ጠና የምትባል ከተማ ነበር። ዝም ብዬ ወጥቼ ሲሄድ የሆኑ የሚያውቁኝ ሰዎች ነበሩ። አሮጊቷ የስኳር ህመም አለባቸው፣ ግፊት አለባቸው። ልጃቸው ደግሞ ነጋዴ ነገር ነው። እነሱ ጋር ዝም ብዬ ሄጄ ገባሁኝ። በቃ ነይ እኔ ጋር ሁኝ ያሉኝ እና አሁንም እነሱ ጋር ነው ያለሁት ማለት ነው። ከዛም በቃ እዛ ስኖር ግራ ገባኝና ከዛ እንዲህ ለሰው በቃ ሳማክር እንዲህ ማደርገው አጣሁ። ልጄን በቃ ሽንቱም ሁሌ ስለምሸት ሰዎቹ ራሱ ከትንሽ ጊዜ በኋላ እኔን የመጥላት ባህሪ ያመጡ። እንደዛው መሄጃ ስላሌለኝ እናቴ ጋር ብሄድ
ተመልሽ እንዴት እሷን አስቸግራለሁ? በፊት ተቃጥላ በቃ ብዙ ህይወት እንትን ብላኛን አሳደገች። ከዛ እነዛ ሰዎች ላይ ዝም ብዬችዬ እንደዛ ስኖር ወደ አስተዳደር ስቲው ሰጅና ሴቶች ጉዳይ ጋው ሰጅና እስቲ ያሳዩ አሉኝ። እዛ ወሰድኩትና የሆነ መረጃ ወረቀት ራሱ አሁናለኝ ብር አዋጣው ሴቶች ጉዳይ ውድነሽ መተባል በጣም ቀስተኝ በጣም በቃ አለቀሰች። ህይወቴ በጣም ከባድ ነው ማለት ለትምርት ያለኝ ትኩረት በጣም በቃ ትምርቴ ወድ ነበር ተለውጪ እናቴ እንረዳለው ብዬ በማሰብበት ሰዓት የዚህ አይነት ህይወት ውስጥ ገባው የሁሉን ስናግራት ብር አዋጣው በቢሮ ላይ ወረቀት ጻፉልኝና ዙር የለማንኩኝና ወረቀቱ ራሱ ይዤዋለሁ አሁን ከአስተዳደር ከሴቶች ጉዳይ ከሁሉ የጻፉልኝ ወረዳው ራሱ አሁን ሁሉም ያቀኛል። ከዛ ሁለት ሰው አረጋልኝና ከእንትን ከዛ ካለውበት ቀበሌ ማለት ነው ጥቁር አንበሳ ይዘውኝ ሄዱ። አሁን በዘንድሮ አመት ነው ከዛ ህመሙ ራሱ ምንድነው ልጄ የሚለውን ሳስብ በጣም በቃ ይጨንቀኝ ነበር። አንድ ቀን እንኳን ህመሙን አውቄለት ልጄ አንድ ቀን እንኳን እንደ ልጅ እንደዚህ ይዞ ቆርሶ በልቶ ልጄ በቃ በሞቱ እንኳን ምንም የሚቆጨኝ ነገር የለም ነበረ። ከዛ ጥቁር አንበሳ ይዘውኝ ሄዱ። እነዛ ሰዎች ሁለቱም እምነታቸው ሙስሊሞች ናቸው። በጣም ደግፈውኝ በቃ አግዘውኝ ይዘውኝ ሄዱ። እዛ ሲታዩነት እንደገና ወደ የግል አኩን ከዛ ከጥቁር አንበሳ ማለት ነው ሀሌሉያ ሆስፒታል የሚባል እዛም ይዘውኝ ሄዱ። እኔ ከተማ አላቅም እንደውም አላቅም። ከዛ እዛው ይዘውኝ ሄደው እዛ ሲያዩት ነርቭ ነው እና በቃ ፊዚዮቴራፒ አዘዙለት። ምንም የሚሰጡት መድኃኒት ራሱ የለም። ከዛም በቃ ተመልሽ እዛው የመጀመሪያው ህይወት ውስጥ ገባው ማለት ነው። እዛ ያለኝው የለመንኩትን ራሱ ምንም ነገር ሳይቀር እጄ ላይ አልቁ በቃ ዝም ብዬ ነው አሁን ራሱ እንደምኖር። ዳይፐር መግዣ የለኝ ዝም ብዬ በቃ እኔ እንጃ። እኔ በጣም ከባድ ነው በቃ የሞት ደረጃ ነበረ ውስጥ የመረጥኩት። ግን እች አሁን ሰርኬ የምትባለው አረብ ሀገር ያለችው እህቱ ናት የባለቤቴ ማለት ነው። ግን በቃ ሁሉን ነገር ስለምታቅ ነው አዝናልኝ እንደዚህ ራሱ አንቺ ጋር ደውላ ከአንቺ ያገናኘች ማለት ነው። ለብዙ ጊዜ ስልኬን ማታቅም ነበረ። ስልኬን አፈላልጋ ስልኬን ካገኘች በኋላ የተወሰነች ነገር በቃ እሷ ስትረዳኝ ልብስም ራሱ የለኝም ቤት ውስጥም እንደዚህ ምስልም ምለብሰው በቃ ሳጥብ ራሱ የምቀይረው ልብስ የለኝም። የመጨረሻ ጊዜ ልጄም በቃ የለውም እንደዚህ ያዘነ ሰው ሲያየው ልብስ ይሰጡታል። ከዛ ያንኗ ለብሰዋለሁ። ከዛ በቃ ሰርቶ መኖር ራሱ ይናፍቀኛል። ሰው ቤት እንኳን ለመስራት ልጁን እያዩ በቃ ፊታቸውን ያዞሩብኛል ሰው ቤት ስጠይቅ። አይዞሽ የልጅሽ አባት ስለ ልጁ ግድ አልሰጠው ያንቺ ኃላፊነት ነው አይመለከተኝም ብሎ እሱ ሌላ ህይወት ጀመረ። አይዞሽ አሁን ልጅሽ መከፋትሽን ማዘንሽን መደሰትሽን እንደው ለውጥሽን ያውቃል። አሁን አስተያየቱ በጣም ያሳዝናል። አይናይንሽን እያየ ነው ያኛልኝ ከፍቶኝ ራሱ ሳለቀስ ክፍት ይለውና እንደ ማክሮፍ ባህሪ የሚያሳያል። እንደገና በቃ እንባም ራሱ ይወጣል። ከዛም በቃ ልጄ እኔስ በቃ ያው እየሄድኩ ምን እያልኩም ነው ባልሰራም ምን ብለም ብራብም ብጠማም ግን ልጄ በዚህ ህይወቱ እንደዚህ ሲሆን እየራበው ራሱ እሱ ማብላት ማጥገብ እንኳን ሲያቅተኝ በጣም ይሰማኛል። እንደገና እኔም ያመኛል። ጨጓራ ቁስለት አለብኝ። እንደገና አንጀት ቁስለት አለብኝ። እቺ ልጅቷ ናት ሰርኬ ልካልኝ ማለት ነው የሆነ ጊዜ ህክምና ራሱ ታክሜ የተወሰነ እንትን ያለኝ አሁን ትንሽ ሰዓት በቃ ምግብ ራሱ እንትን ከራበኝ ጨጓራ ይነሳል። ከዛ ራሴ ላይ ይወጣና ግፊት እንዳለበት ሰው ይጥለኛል። ያለሁት በሰው ላይ እንዴት እንደምኖር ራሱ በቃ አላውቀው። አይዞሽ አሁን ልጅሽ 7 አመቱ ነው። አዎ በቃ ሐምሌ 3 7ኛ አመት ውስጥ ገባ። አሁንም ድረስ አዝለሽው ነው? አዝየው ነው። አሁን ሄጄ እግር አጄ ማለት ነው አንዳንድ ጊዜ ምንም አያዝ አይችልም። ሁል ጊዜ ሳበላውም አቅፌ ነው ደስ ወይ ወደ ወዲህ ሊሄድ ባልኩ ሰዓት አዝዬ ነው። ሁል ጊዜም ሽንቱን በቀን 3-4 ዳይፐር መግዣ የለኝማ ሁል ጊዜ አጥቤ ነው። ከዛ ሄጄ በቃ ያመኛል። አሁን ራሱ ማታች እህቴ አሁን አሽታልኝ አሁን ራሱ በጣም ያመኛል። በዛ ላይ ሆዴ ውስጥ እንደዚህ በቃ ያመኛል። የጨጓራ ቁስለቱ ምኑ ሐኪም ቤት ስሄድ ምግብሽን አስተካክ ይሉኛል። ምግብ ደግሞ ካሌለ ምኑ ይስተካከላል? እና በቃ ለራሴው ራሱ አሁን ይሄ ልጅ ጥየኔ ታምሜ ብተኛ ማይዝልኛል። የሆነ ሊያመኝ ሲያመኝ ራሱ ማይዘዋል፣ በቃ ማሲያጎርሰዋል። ሌላ ሰው አውሎ አይቀበልም ራሱ ምግብ እኔ ካልሆንኩ ማንም በቃ ምንም ሊያቅለት አይችልም።
እንደዚህ አሁን እንደዚህ ጭንቅላቱ ደግሞ በጣም ክብደት አለው ሁሌ እንደዚህ በዚህ እንዲመዝበት ነው አሁን ይሄ በቃ አንዳንድ ጊዜ ማጠፍ መዘርጋት ምትደግፊበት ማጠፍ መዘርጋትም በጣም ያቅተኛል ዊልቸር ቢያገኝስ ጠይቄ ነበር እሱንም አሁን ያኔ በመጣው ጊዜ አዲስ ጉዞ የሚባል ብለው ጽፈውልኝ ከእንትን ከአዲስ አበባ ከዚሁ ከኦሮሚያ ቢሮ የሚባል ማለት ነው አንድ ጸሐ የሚባል ከአዳማ እንደዚህ እንደዚህ ያለ ቦታ ብሎ ነግሮን ሰው ቤት እየሰራች ትሄድ ያው ሰው ቤት ነው መሰራው ሰው ቤት እየሰራች ግን ለኔ ብዙ ዋጋ ከፈለች እሷ ከኔ ጋር እንደዛ ዞረን አንድ ሙሉ እዚህ አዲስ አበባ ውስጥ ማለት ነው ዞርን ለዛ ለዊንቸሩ ብለን ከዛ ዘሄደን አዳማ ይሻላል አዳማ ይቀርብሻል ብለው ወደ አዳማ መለሱኝ ግን ያዳማዎቹ 3 ወር እስከ 3 ወር ጠብቂ 12 ሰው ሲሞላልን ዊንቸር መሰራት የሚችለው ለአንድ ሰው አይመጣም አሉኝና መዘገቡኝ ከዛ ተመልሼ እዛው ሀገር ይሄድኩኝ ይደውሉልኛል ብዬ ስጠብቅ ምንም የለም አሁን ድረስ ዊንቸሩ ቢሆን ቢያንስ እንደዚህ ቁጭ ቢልልኝ እዛ ላይ ደጋግፎ በቃ እዛ ቁጭ አለበት ያው እንትንም ለውን ነገር ምግቡን እንደዛው እንትንልለት ነበር ግን አሁን ሁሉ እንደዚህ በጄ ይዤ ነው በቃ ሊበቃ እና ከዚህ በላይ ደግሞ ካደገ ምን እንደማደርግ አላውቅም ተሸክሞ መሄድም በጣም ያቃተኝ ነው አዝሎ መሄድም ራሱ ሁሉ ጊዜ 7 አመት ልጅ አዝሎ መሄድ በጣም ከባድ ነው መቼም ለናት ልጅ ያደገልኝ የሚለው ትልቅ ደስታ የሚፈጥር ቢሆንም ልክ እንዲህ ግን በህመም ውስጥ ሆኖ እድገቱ ሌላ ጭንቀት እንደሆነባት ማሰብ በጣም ከባድ ነው ሰርቶ መኖር ራሱ ይናፍቀኛል በቃ ሰዎች ወጣ ብለው ሲሰሩ ትጨወጣ ካልኩ በቃ ትንይለዋል እዚያው የተኛበት ራሱ ምራቅ ትንይለዋል ልብስ ለበስ ካረኩ ድንገት በቃ ይታፈናል ለደቂቃ በቃ ከስሩ መለየት አልችልም ማለት ቢሞትብኝ ወይ ማረዋት እንዲያደረገች ነው የሚለኝ ሰው ራሱ ማለት ነው ግን እኔ ልጄን እንዲነው ያልጠላሁትም ልጄን በጣም ያሳዝነኛል ምክንያቱም እግዚአብሔር ነው የሰጠኝ ስለምን ጠላዋለሁ እሱ እንደጠላው እኔ በጠላው ይሄ ልጅ ምን ይሆናል አባቱ እንደጠላው አዎ እኔ በጠላው ከባድ ነው እግዚአብሔር ነው በቃ መፈራው እንደፈጠርከኝ ግን በቃ ይዘህነት ይወብስ ከመሰለኝ ወደ ራስ በቃ እኔንም ልጄንም ሰብስበን ወሰደን ይያልኩኝ ነው እንደውም አብዛኛን ጊዜ ማለት ነው ማለክሱ አይሶሽ ብዙ ድጋፍ ሊያረጉልሽ የሚችሉ ወገኖች አሉ ነው በቃ የመጨረሻ ጊዜ መንግስት ራሱ ቢወስድልኝና ሳሬቼ ብኖር ማየት እንድችል ብቻ ልጄ ማየት እንድችል ግን ልጄን ሁሌ በቃ ማየት ፈልጋለሁ ምክንያቱም ያሳዝነኛል እኔ ናቶ ራሱ ሚኖር አይመስለኝም እና መንግስት ራሱ ወስዶ እየሰራውኝ እየኖርኩ ልጄን ባይ እንደዛ የሚል ራሱ እንትን ብዬ በቃ ምንም እንደዛ ራሱ ብዙ ሰዎች ጠያይቀውልኝ ምንም ነገር እንትን ሊያገኙልኝ አልቻሉ እና ግራ ገባኝ በቃ የማደርገው ሌሎች ሰዎችን ይለያል ይለያለው ሌላ ሰው ያቅፈውን ይጮሃል በቃ ሸይልም አንቺ ያቅፈው ማይችልም አሁን እስቲ አብራኝ ይሄደች እሱ ማቀፋት ይችልም ይጮሃል ሸይልም በቃ ከድሜ ኩዮቹስ ጋር ወይም ልጆችን ሲያይ የሚያሳየው ለጨዋታ ለሌላ የሚያሳየው ነገር ይኖራል ነው ሳቂ ማለት ባህሪ ያሳያል ልጆች ሲያይ ልጆች ሲያይ በቃ እንደመጫወት ውስጡ በቃ እንደሚደሰት እንደዚህ ይገልጻል በቃ ይፈገግታ አለው ይስቃል እንደዚህ ነው ልጆች ብዙን ጊዜ ያያገኙም ሰዎችም እንዲ ልጆች ራሱ አብረውት እንዲጫወቱ አይፈልጉም ምክንያቱም እንዲ ያለው ህመሙ የሚጋባ ነገር ይመስላቸው አላቅም በቃ ሰዎች ራሱ እንዲ ሲያወት ምናም በቃ ፊታቸው እንደዚህ ያዞራሉ አብዛኛ ሰዎች ማለት ነው ግን እኔ የሚሰጠኝው እግዚአብሔር ነው የሰራው እሱ ነው እኔ አይደለሁም እና በጣም በቃ ውስጤ ተሳቁነት ወስ ተሸማቄ ነው መኖረው እንደውም በቃ አንዳንድ ጊዜ በቃ ሽፍን አደርገውና በቃ ሰው እንዳያየው በቃ ሸፍኛ ዝዬ በሚሄድበት ሰዓት በቃ ሽፍን አደርገዋለሁ አሁን እንቅልፍ እየወሰደው ነው አሁን እንደዚህ ደግሞ ይሄን ሰው እንደዚህ ሆነብኛል ለምን እንደሆነ አላቅም ውስጡን ሲያመው ራሱ በቃ አላቀለጥም ምን እንደሆነ አልገባኝም አይዞሽ ፈጣሪ ያግዝሻል አይዞሽ እንደው ለዳይፐርም ሆነ ለምንም ለምትበሉትም አይዞሽ ብሎ የሚያገዘሽ የሚደግፍሽ ቤተሰብ ወገን የሚሆንሽ ሰው አይጠፋምና እንደው ከመቀበል ይልቅ መስጠት እጅግ በጣም የሚያስደስታቸዋል በጣም ብዙ ኢትዮጵያውያን
በዚህ ተባረኩ በመስጠት የታደሉ አሉና ለናንተም ላንቺምና ለልጅሽ ይደርሳሉ ብዬ አስባለሁኝ። የባንክ አካውንት አለሽ? አለኝ። እስቲ ንገሪን። 1024 87 53 70 መጨረሻ 7 ሂሩት ተረፈ ማሙ ስልክ 09 77 51 46 81 እሺ። ሌላ አንደኛው ደግሞ 09 37 30 61 88 መልካም አይዞሽ እንግዲህ በርቱ። እሺ ለዚህ ልጅ ከፈጣሪ በታች አንቺ ነሽ ያለሽው። እውነት ነው። በርግጥ ከወለደ የፈጠረ ያዝናል ይባላል። እውነት ነው። አንቺ በላይ የፈጠረው እሱ ያዝንለታል እሱ መላውን ያበጅለታል። እውነት ነው። ነገር ሁሉ ለበጎ ነው ብለሽ አትከፊ። እግዚአብሔር አዋቂ ነው። እውነት ነው። ግን ያው ሰርቶ መኖር ራሱ ለሰው ልጅ ተስፋ ነው። ሰው ቤት እንኳን ለመስራት በቃ ሰዎች ሲጠየፉ ልጅና የተውፊታቸውን ሲያዞሩ በቃ ይበታችነትና ዝቅ ብዬ ነው እንደምኖር በቃ በጣም ይስማኛል። በጣም እግዚአብሔር እንደ ሰው ፈጥሮኛል። ግን ሰርቼ እንዳልኖር እንደዚህ ስታሰር በጣም ይስማኛል። ሰርቼ እንኳን ልጅ ማኖር ይችል ነበር። ግን እንዴት አድርጌ ካለ ልጅሽን አሁን በዊልቸር አድርገሽ አጠገብሽ አርገሽ ጉሊትም ሆነ ምንም ነገር ለሱ መስሪያ መንቀሳቀሻ ብታገኚ ራስሽን ማስተዳደር አትቺ ምን ታስቢያለሽ? ማን በሰራ ደስ ይለኛል። ሰርቶ መኖር ራሱ ነው ምናፍቀው። ግን በቃ ይሄ ዊንቸሩ ራሱ አልተሳካልኝም። እሱ ቢሳካ አሁን ራሱ እንደዚህም ሆኜ ስፌት ሰፋለሁ፣ እጅ ስራዎች ሰራለሁ። እንደዛው ለሳሙናዬ እንደምንም ብዬ ሳሙናዬን ገዛለሁ። ኮበስ የምን እጅ ስራ ሳሙናዬን ባልገዛ አሁን ዳንቴሎች ሰራለሁ። እሺ ስፌትም ሰፋለሁ። የዳቦ መሶብ ከሰፋሁኝ ያው ቶሎ አልጨርስም እንጂ እስከ ሺህ ብር ሸጣለሁ። ሰዎችም የሚገዙኝ በቃ ጨምረው ይሰጡኛል። ዳንቴልም እንዲጥቅሶች ማንዳንዶች የመሶብ የመሰቦርቅ እንደዛ እንደዛ ሱሱን ሰራለሁ። አብሬያቸው መኖርባቸውን ሰዎችም እንደዛው እነሱንም እያገስኩኝ እንትን እያልኩኝ በቃ እንደዛ ብሰራ ደስ ይለኛል። ወጣ ብያ ለመስራት ነው ሁልጊዜ። አሁን ስፌት የምሰፋበትም ራሱ እጄንም በቃ ዛህሌ ማለት ሁሌ ሰፋለሁኝ። ማታ ሲተኙ እነሱ በቃ ምንም እንቅልፍ አይዘኝም። ለምን እንደሆነ አላውቅም፣ ምንም እንቅልፍ የለኝም። ቁጭ ብዬ ሰፋለሁኝ። እጅ ስራም ከሆነ ክር ገዝተው ሰዎች ሲሰጡኝ ሰራና እንደዛችሁ በክሩ ዋጋ የተወሰነች ይሰጡኛል። ግን ያው ክር ገዝተው ካልሰጡኝ መስራት አልችልም። ስፌትም ከሆነ የሚሰፋበትን ሰበዝ ማዳበሪያ ገዝተው ካልሰጡኝ በምን ገዝቼ ሰፋለሁ? አሁን ለሱ መነሻ ብታገኚ ሰራለሁ። ሰራለሁ ሙያለሽ? ሰራለሁ። ጎበዝ አይዞሽ፣ ራስሽን ታሸንፊያለሽ። ልጅሽንም በደንብ ትይዣለሽ። አዎ። እና አብዛኛውን ጊዜ በቃ ሽንቱ ምናምን ሲሸና ሽንቱ ስለሚሸት ያው 7 አመት ማለት በቃ እንዳዋቂ ሽንት ነው ሽንቱ የሚሸተው። በዛን ጊዜ ሰዎች በቃ ያው ይጠየፉኛል የሚለው እንደዛቸው እንደምንም ብዬ ሳሙና ባጣ በውሃም ቢሆን እጥብ አድርጌ ልጄን ያው ባለኝ አቅም በምችለው አቅም ጽዳቱን እጠብቅለታለሁ። እና የተወሰነ ደግሞ እቺ አሁን ልጅቷች ውጭ ያለችው የባለቤቴ እህት ማለት ነው፣ እሷ ያው በወርም በሁለት ወርም ትንሽ ትንሽ ነገር ትልክልናለች። ትንሽም በቃ እንደው በልተን ማደርም የጀመርነው እሷ እንትን ካለችልን ነው እንጂ ማንም ሌላ በቃ ዞር ብሎ የሚያየኝም የለኝም። ዘመድ አሉ ግን በቃ እንደዚህ ለሰው የሚበቁ አይደሉም። ራሳቸውንም አላሸነፉም። ራሳቸውንም አላሸነፉም። እናትሽን ስትሄድሽ ትጠይቂያለሽ? አዎ እንደዛው። አንዳንድ ጊዜ እሄዳለሁ። ሁሌ በቃ እኔ ስታይ እሷ ማልቀስ ነው እኔም ማልቀስ ነው። በቃ እሷም ያው ደካማ ናት፣ ውስጧም ብዙም ጤናም የለም። እንደዛውም በቃ እሷም ተቸግራ ነው የምትኖረው። አይዟችሁ እንግዲህ ጥሩ ጥሩ እጅ ስራ ውጤቶችን እየሰራሽ በተለይ ደግሞ የዳቦም ሆነ ስፌቶች ባህላዊ ስራዎች በስንደዶ ነው አይደል የምትሰፊው? በስንደዶ በአለላ በማዳበሪያ አንቺ የምትችይው በማዳበሪያ ነው? በማዳበሪያ ብቻ ነው የምችለው። እና ስፌቶቼ በጣም ያማምራሉ ስሰፋ። በቃ የራሴ ገዝቼ እንትን ብዬ ያለመስራቴ እንጂ ሰራለሁኝ እንደዛውም። ያው ግን ሁሌም ሲሆን ደግሞ በቃ አይኔንም ትንሽ ያቃጥለኛል ይበላኛል። ለሊት ዝም ብዬ በቃ መብራት ሰዎቹ ሲተኙ እኔ ሰፋለሁኝ ዝም ብዬ።
ከዚያ ሁሉ ጊዜ እንትስል ደሞ የአይኔን ትንሽ አይኔን ውስጥን ያቃጥለኛል ይሁን ደሞ ነጭ ነጭ ነገር አይኔ ውስጥ እንደመጣል እንትን ብሎብኛል ሁሉ ጊዜ በቃ እንትን ማይበት ማለት ነው እጀ ስራም ሳይው ትኩር ብዬ ሁሉ ጊዜ ስለምሰራ እንደዛ አይኔ ላይ ትንሽ አይኔን ያቃጥለኝና አንዳንድ ጊዜ አሁን ትንሽ ጭስ ምናምን እንትስል ይሁን ነገር ልሰራ ስል በጣም በቃ አምባይ ይራገፋል ዝም ብሎ አይዞሽ በሚቻለው አቅም ሰዎች እንደሚደግፉሽ እናምናለን አፍረናን እናውቅም አሁንም ደግሞ ፈጣሪ ያሳፍረንም ያንቺና የልጅሽን ጎዶሎ በሱ በመረጣቸው ሰዎች አማካኝነት እንደሚሞላ እምነታችን ነው በደስታ ለመገናኘት ያብቃል አሜን አሜን እንባሽታብሶ ስቀሽ ለመገናኘት ያብቃል አሜን ማስተላለፍ የምትፈልጊው ነገር ካለ በመጨረሻ አድልስጥ ኒያዎችን ይባልበትን ህት በጣም በቃ እሷን ማመስገን ፈጣሪ እኔ እንደማመስገን እንኳን ፈጣሪ ትልቅ ቦታ እንደሚሰጣ ተምናት አለ በእውነት አንዳንድ ሰው ቢሆን የባልህ እሱ ጥሎ እንደሄደ እሷ ምንም እንዳይለባት ግን አዝና ስልኬን አፈላልጋ በደውለችልኝ ቁጥር በቃ የምታለቅሰውን ባራስ በቃ ኔ ፈጣሪ እሱን ራሱ ያያል ብዬ ነው ማስበው ማለት ነው አሁን እዛ ሆኜ እንደዚህ 200 300 ለከልሻለሁ ግን አገር ቤት ስመጣ ኔ ምን ትሆኛለሽ ብላ ራሱ በምታለቅስበት ሰዓት በጣም በቃ እግዚአብሔር እሷን ከኔ በላይ እንዲባርክልኝ ፈልጋለሁ እና እናንተንም ደግሞ እዚህ ስልኬን ስደውል እንትን ብላችሁ ከዛ አሁን መጥቼ እናንተ ጋር ራሱ አርፌ እንደዚህ ተንከባክባችሁኝ አክብራችሁኝ በእውነት እግዚአብሔር ያክብርልኝ ላለው እናንተንም እና እኔም ያው እግዚአብሔር እሱ የፈቀደው ሁሉ እንደሚሆን መልካም እንደሚያደርግ አምናለሁ እግዚአብሔር ደግሞ ስለወደደኝ ምን ይፈተነኝ ብዬ አስባለሁ መጽሐፍ ቅዱስም ባለኝ ሰዓት አሁን አነባለሁ ብዙ ፈተና የሚሄው በቃ ለእግዚአብሔር ተገዢ የሆነ ሰው ነው እና እኔ በቃ ሰውንም ሁሌ አክብሬ ነው ሰው ነኝ ጃኔ በቃ ሁሉ ጊዜ አንዳችም ሰው ክፉነች መጥፎ ነች አይሉኝም ምክንያቱም መጥፎነት ምንም የለኝም በመልካምነት ይሁን እግዚአብሔር ይፈተነኝ በቃ ስለወደደኝ ነው ብዬ ነው ውስጤ ማስበው ማለት ነው እና አምላኬንም አመሰግናለሁ እዚህ እናንተ ጋር አሱ በእውነት እንጃኔ እንደዚህ ከተማም አላቅም ሰው ፊት ራሱ እንደዚህ አሁን ፊታችሁን ልገልጬ ልጄን እንደሚይዘው ሰው ፊት ገልጫል ይዘው አፍራለሁ በእውነት ግን አልተጠየፋችሁትም እናንተ ልጄን በጣም ማመሰግነው ነገር እና በቃ ወን በደስታ ነኝ ውስጥ አሁን ወደዚህ ስመጣ ራሱ በቃ አምላኬን ደስ ይያለኝ ነውና እሷም ትራንስፖርት ልካልኝ አሁን እቺ ሰርኪ እሷ ባትልክልኝ እዚህ መምጫ የለኝም አሁን ራሱ ስመለስ በቃ በመንደነው ሀገሬ የምገባው የሚለውን ሳስብ በቃ በጣም እግዚአብሔር ሆይ ወደሱ ያለቀስኩ አላቀውም ትራንስፖርት ራሱ ከዚህ በቃ ከ200 ብር በላይ ይፈጃልኛ ጋር ለመድረሳውን ያለውበት ቀበሌ ለመድረስ ማለት ነው ችግር የለም ወጭሽን እኛ እንሸፈናለን መመለሻሽን እኛ እንሸፈናለን አይዞሽ እዛም ሆኖ ስልክሽን ዝግጁ አድርጊ በርግጠኝነት አይዞሽ የሚሉ የሚደግፉሽ ኢትዮጵያውያን አሉ እውነት ነው ያለው ወገን ድራሽ ወገን ነው እውነት ነው አው ሰው አይቶ ደሞ ማይራራ የለም በርግጥ እኔም ባይ እኔም እንዲሆናለው ያላሰብኩም ነበር ኑሮኝ እኔም ብረዳ ሰው ደስ ይለኛል እግዚአብሔር መልካሙን ሁሉ ያረጋል አሜን በደስታ ለመገናኘት ያብቃል አሜን አሜን ሸገር ኢንፎ አዳዲስ ወቅታዊና ተአማኒ ሆኖ መረጃዎችን ያገኙበታል ሰብስክራይብ በማድረግ ቤተሰብ ይሁኑ የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ ውዴታውን ለመግለጽ ላይክ ሐሳቦን ለማካፈል ኮሜንት ለሌሎች ለማጋራት ደግሞ ሼር ያድርጉ አብራችሁን ስለምትሆኑ ከልብ እናመሰግናለን ሸገር ኢንፎ ታማኝ የመረጃ ምንጭ